ጤና ይስጥልኝ ተመልካቾቻችን እንኳን ወደ 10ኛው የቪዲዮ ትሬኒንግ ፕሮግራም በሰላም መጣችሁ። ዛሬ የምናየው አዲስ ሰርድ ሌሰን ላይ ገብተናል። ፋንዳሜንታልስ ኦፍ ትዊተር ቡትስትራፕ ፓርት 2 ማለት ነው። ፓርት 2 በሌሰኑ ማለት ነው። በሌሰኑ አወቃቀር ፓርት 2 ነው። በቪዲዮ አወቃቀር ግን የቡትስትራፕ ፓርት 6 ደርሰናል ከአሁኑ ቪዲዮ ጋር ማለት ነው። በዚህ በማቴሪያል አወቃቀሩ ግን 3 ሌሰኖች ላይ ነው የደረስነው። ሶስተኛው ሌሰን ላይ የቡትስትራፕ ፓርት 2 ማለት ነው። እንቀጥላለን። እዚህ ሴክሽን ላይ የምናየው በተንስ ነው የመጀመሪያው። Bootstrap provide different styles of buttons. To achieve button style, Bootstrap has the following classes ነው የሚለው። የመጀመሪያው ለምሳሌ ኖርማል ቤዚክ ወይም ደግሞ ቤዚክ በተን ነው። ይሄን ይመስላል በዚህ ጋር እንደተገለጸው ማለት ነው። .btn ከተባለ ላይክ .btn ከተባለ የዚህ አይነት በተን ክሬት ያደርጋል ማለት ነው። በዚህ መልኩ የተለያዩ በተኖችን ማየት እንችላለን። ለምሳሌ btn ዲፎልት በተን ነው። ልክ እንደዚህ አይነት በተን ክሬት ያደርግልናል። btn ፕራይመሪ አሁንም btn ፕራይመሪ እንደዚህ አይነት በተን ክሬት ያደርግልናል። btn success and btn info and btn warning እንደዚህ and btn danger እንደዚህ and link የሚቀረን link። እነዚህ አይነት በተኖች አሉን። በእነዚህ በተን ስታይሎች አቬለብል ናቸው ቡትስትራፕ ላይ ማለት ነው። ቡትስትራፕ provides these styles of buttons ስታይል ስንል ስለዚህ 8 አይነት በተን ስታይሎች አሉ ቡትስትራፕ ላይ ማለት ነው። ቤዚክ፣ ዲፎልት፣ ፕራይመሪ፣ ሰክሰስ፣ ኢንፎ፣ ዳንጀር፣ ዋርኒንግ ኤንድ ሊንክ። ሊንክ የሚለው የበተናችንን እንደ ሃይፐርቴክስት ሊንክ እንድንጠቀምበት ከፈለግን ክላሱን btn ሊንክ እንለዋለን ማለት ነው። ሌላው ስለ በተን ሳይዝ ኤክሰርሳይዙን በኋላ እንመጣበታለን። እዚህ ጋር try it yourself ነው የሚለው። በኋላ እንመጣበታለን ኤክሰርሳይዙ። በተን ሳይዝ 4 አይነት ሳይዞች አሉ። for example large, medium, small, extra small በተኖች አሉ። corresponding classes are for example for btn large ለላርጅ እንትን btn lg for large, btn md for medium, btn sm button small and btn xs for extra small buttons ይሆናል ማለት ነው። ብሎክ ሌቭል በተን ምንለው ከጫፍ ከኮንቴነሩ 100% ስፓን የሚያደርግ ማለት ነው። it spans 100% of the container of the button ማለት ነው። በተኑ ክሬት ተደረገበት ኮንቴነር ወይም ክሎዝ የሚያደርገውን ኮንቴነር 100% እንዲሞላ አድርጎ ሙሉ ለሙሉ 100% ስፓን የሚያደርግ በተን ነው ብሎክ በተን ምንለው ማለት ነው። add class .btn block to create a block label button. For example like this ማለት ነው። button type button class btn primary for primary and then btn block for button 1 ብለን ክሬት ታደረግነው 100% እንድናል። ኤክሰርሳይዙ ላይ እናየዋለን። ሌላው active and disable buttons ነው። ለምሳሌ እነዚህን ማየት እንችላለን። የመጀመሪያው active primary ነው። ሁለተኛው disabled primary ነው። ከለራቸው ይለያያል። active and disabled ሲሆኑ ሁለቱም primary ናቸው። ግን active create ስናደርግ like button type button class button primary active button እያሉ ያሉት btn የሚለው ነው። button primary then active creates an active primary button and then button type button class btn or btn primary then disabled creates disabled primary button ማለት ነው። ሌላው button group ነው። ላይክ እንደዚህ አይነት በተኖችን ተመሳሳይ ግሩፕ ወይም ደግሞ ሪሌትድ የሆኑ ኮንቴንቶችን ያዙ ወይም ሪሌትድ ስለሆኑ ነገሮች እንዲያወሩ የምንፈልጋቸው በተንስ አዜ በተን ግሩፕ ክሬት አድርገን በዚሁ መልኩ አዜ በተን ግሩፕ ክሬት ማድረግ እንችላለን። Bootstrap allows you to group a series of buttons together
on a single line in a button group button group create ስናደርግ we use div element with class btn group to create a button group like እንደዚህ ማለት ነው div class div element create እናደርጋለን div elemenቱ ክላሱ የdiv elemenቱ ክላስ ግን btn group መባል አለበት ማለት ነው div class btn group inside this div are definitions of buttons just normal definitions of buttons ማለት ነው just they are normal definitions of buttons ምንም የተለየ ነገር የለውም just የበተን ዴፊኒሽኖች ናቸው button type button class btn button primary apple button type button class button primary samsung እዚህ ጋር actually ሁለቱ ማች ያደርጉም እዚህ ጋር ዲፋይን የተደረገበት ያው ትንሽ ተቀይሮታላችሁ he define የተደረገበት exactly የመጀመሪያው button type button class btn primary apple ይላል ትክክል ነው btn primary ነው ከለሩ ሁለተኛው ስንመጣ ግን button type button class btn primary ሳይሆን btn success ነው btn success ይኛው ማለት ነው እቺ btn success ናት ሳምሰንግ ምትሏን ታስተካክሉታላችሁ ጂስ እናንተ ክሬት ታረጉ ማለት ነው ሶስተኛው button type button class button primary አሁንም ይሄ primary ነው የሚል እዚህ ጋር warning ነው warning እናደርጋለን ማለት ነው ሶኒ ይላል በዚህ መልኩ button group create ማድረግ እንችላለን ማለት ነው sorry ይመስላል ሌላ ተጨማሪ በተኖችም አሉ like vertical button group justified button group nesting button group drop down menus ምንላቸው split button drop downs ማውራት እንችላለን ማለት ነው ለአሁኑ ኖርማል እስካሁን ያየናቸውን የበተን ታይፖች and styles exercise እናደርግ ወደ ኤክሰርሳይዛችን እንሂድ ኦኬ እዚህ ጋር ስንመጣ በተን ክሬት ልናደርግ ነው ስለ በተን ነው የምናወራው እዚህ ጋር ላጥፋው አያስፈልግም ይሄ ስለ በተን ነው እዚህ ጋር h2 buttons demo ልበለው እዚህ ጋር div class row እንደዚህ ዜን እዚህ ጋር በተንስ ነው በተንስ እነዚህ ነው ያየናቸው አምስት ነው ምናምን በተኖች አሉ እያንዳንዱን ክሬት እናደርግ ፎር ኤግዛምፕል የመጀመሪያው በተን ታይፕ ስንል ሶስት አይነት በተኖች አሉ በተን ኖርማል በተን ሪሴት በተን እና ሳብሚት በተን ኖርማል በተን ነው መጠቀም የፈለግነው button type button አልነው class simply btn class ባይኖር ምን ይሆናል መጀመሪያ እስኪ ያለ class እንጠቀም እዚህ ጋር value button my button I am button ልበለው ለምሳሌ I am button ምንም ነገር ስታይል ሳይጨመርበት ምን ይሆናል እዚህ ጋር እንየው ይቺ ነች I am button ምንም አይነት ስታይል የለው ሁለተኛ ክሬት ላርግ for example ሁለተኛው በተን I am button class ልጨምርበት እዚህ ጋር class btn simply basic button I am basic ለምሳሌ basic button አለ እዚህ ጋር እንደገና another btn then btn እንደዚህ ነው የምናደርገው btn primary ብቻ አይደለም ብለን እናቆም or btn ብቻ ብለን እናቆም btn ላለን ቀጥለን btn primary success or whatever እንቀጥላለን ማለት መጀመሪያ ግን btn ማለት ነው btn ብቻ ስንሉ basic ነው btn primary btn success btn warning again ስንል የሚፈለገው ኮንቴክስቹዋል የሆነ በተን ይኖረናል ማለት ነው በተን success እንደዚህ ለምሳሌ success button
እንደገና ልቀጥል button then button primary and ziga button then button warning and ziga button then button danger ማለት ነው button info እንደዚህ እንደገና button ሊንክ ማለት ነው button link እንደዚህ ማየት እንችላለን እስኪ ቼክ እናድርገው እዚህ ጋር እንምጣና ልክ በዚህ መልኩ ዲፋይን ይደረጋል ማለት ነው እነዚህ እስከዚህ የምታዩዋቸው ከዚህ እስከዚህ ድረስ ስታይል ተደርገዋል ማለት ነው ከዚህ እስከዚህ ድረስ ስታይል ተደርገዋል ይሄኛው ስታይል አይም በትን የሚለው ስታይል አልተደረገም ኦኬ ሁለተኛው ሳይዚንግ ነው ስለ ሳይዝ ነው የምናወራው የበተን ሳይዝ div class row button class button primary እንደዚህ button lg ለምሳሌ lg for large ማለት ነው large button እንደገና another button class button just primary ልበለው ስለእንትን ነው ማወራ button medium md medium ሌላው btn class btn success primary ነው እንጂ ተመሳሳዩን ችግር የለም እንትኑን ብቻ እንውሰደው እዚህ ጋር button md lg md small ነው button small እና እዚህ ጋር እንደዚህ አይደለም small ከዛ ቀጥታ extra small ነው የሚሆነው button class btn primary and btn access small ወይም ደግሞ extra ወይም ደግሞ extra ማለት ይቻላል extra small እንደዚህ እስኪ ነው ቼክ እናድርገው ይሄን ይሰጠናል ማለት ነው ሌላው ብሎክ በተን እዚህ ጋር div create ላድርግ አዲስ row div class row and እዚህ ጋር h2 block buttons እዚህ ጋር button create ላድርገው button class btn then btn primary then btn block እንደዚህ ማድረግ ይችላልው block buttons ይታያችኋል አይ ቲንክ ይታያችኋል ብሎክ በተን ነው ስፓኑን ወይም ደግሞ ኮንቴነሩን 100% ከጫፍ እስከ ጫፍ ይዞታል ማለት ነው ለማስተካከል እዚህ ጋር br አለ ማለት ነው እሺ ይሄን ይመስላል ብሎክ ሲሆን ማለት ነው ብሎክ ኖርማል ስሞል ነው
by default ምን ልበለው large ላርገው ለምሳሌ እዚህ ጋር btn lg እዚህ ጋር ያ እስቲ ኮንቴነሩን እንትን ልበለው ኮንቴነሩን ፍሉድ ላርገው እስኪ ለውጡን እንደ ኮንቴነር ነው የሚለው ኮንቴነር ፍሉድ እስኪ እንደዚህ ይመጣል ኮንቴነር ፍሉድ ስታረጉት እሺ ሌላው በተን ግሩፕስ ነው active and disable button አለ active and disable buttons አለ እዚሁ መቀጠል እንችላለን እዚሁ ጋር div class row cast and the cast method active and h2 for example active and disable buttons ziga input button class btn primary then active primary እንደገና ይቀጥላል እዚህ ጋር button class ነው እንጂ btn primary deactive ምንድነው disabled primary button ማለት ነው let's go ahead see ይሄን ይመስላል ለምሳሌ ይሄ አክቲቭ ነው ይሄ ደግሞ disabled ነው እዚህ ጋር እንደምናየው ማለት ነው okay disabled and active disabled active buttons ሌላው button groups ነው button groups እንስራ ማለት ነው button groups እዚህ ጋር እንምጣና አዲስ ሮ ክሬት እናድርግ div class row and እዚህ ጋር div button group ወይም ደግሞ button group ይሆናል ማለት ነው እንደዚህ ከዛ እንመጣና ኖርማል button ነው ክሬት ምናደርግ button class for example button row ምንድነው button primary ለምሳሌ apple button ለምሳሌ እዚህ ጋር button success Samsung btn warning Sony ልንል እንችላለን ማለት ነው እስኪ ቼክ እናድርገው ይሄ button group ነው እሺ ያው ትንሽ ያው ክፍተት የለውም እዚህ ጋር I don't know what the reason is just ምን እንበለው br እንደዚህ ብለን ማስተካከል እንችላለን ያው ኮንቴነር ልበለው እዚህ ጋር ኮንቴነር ፍሉድ ነው የሚለው just container no container ኦኬ እንደዚህ ሲሆን በትክክልም ይታያል ማለት ነው እሺ ሌላው ምንድነው ኦኬ ስለ በተን ያለውን ነገር እዚህ ጋር እንጨርሳለን
አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ቪዲዮ ግሊፊ አይኮንስ badges and labels as well as pagination እናያለን። እዛው እንገናኝ። አብራችሁን ቆዩ። ስለነበረን ጊዜ እናመሰግናለን። Thank you. See you soon. አትጥፉ። See you.